ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጓደኞች እንዴት ናችሁ? ማሜ ነኝ ከሳሚራ ቲዩብ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮውን እንድትጀምሩ እንጠይቃለን። ዛሬ ስለ ዩቲዩብ ቻናል አከፋፈት እናያለን። በመጀመሪያ ዩቲዩብ አፕሊኬሽኗ ውስጥ እንገባለን። ዩቲዩብ አፕሊኬሽኗን እነካንሳ ቀስት ምልክት ያለባትን በመቀጠል ከላይ ያለችው ኤስ ታያለችን ጉግል አካውንት የከፈትንበት ስላለስ እንነካለን። በመቀጠል ከዛ በቀይ ያከበብኳት ዮር ቻናል የምትለውን ከዚያ ኔም የሚለውን እርሳስ ምልክቷን ነክተን ለዩቲዩብ ቻናላችን ስም እንሰጣለን። ከታች ላይ በቀይ ያከበብኳት ክሬት ቻናል የምትለውን እሷን እንነካለን። ዩቲዩብ ቻናላችን ድረስ በመቀጠል ክሮም ላይ እንገባና ክሮም ውስጥ እንገባለን። እዛ www.youtube.com ብለን ሰርች እናደርጋለን። ከዛ በመቀጠል ያከበብኳት በቀይ የሰው ምልክቷን እሷን ቲክ እናደርጋለን። እንዛ ዲስክቶፕ ሳይት የምትለውን 3 ነጥቧን ከላይ ያለችውን ሰረዟን ነክተን ዲስክቶፕ ላይ መሆን አለበት። እሱን እናደርጋለን። ልክ እንደዚህ ይመጣልናል። ከላይ የእርሳስ ምልክቷ ያለችበት ነው ሳይን ኢን የምትላለች እሷን ነካና 3 እሷን ስትነካት እንደዚች ነው ይመጣል። ልክ እንደዚህ ከመጣልን በኋላ ኔትወርኩ ያስቸግራል። ዮር ቻናል የሚለውን እዚህ ጋር እንነካለን። ከዛ ዌልካም ቱ ዩቲዩብ የሚል ይመጣል። ኮንቲኒው እንለዋለን። ከዛ የሴቲንግ ምልክት ወደ ታች በማድረግ ታች ላይ ያለች እሷን በቀስት ያመለከትኳትን እሷን እንነካለን። እሷን ከነካን በኋላ ልክ እንደዚህ ይመጣል። ቻናል የምትለውን እንነካለን። ከታች ያለች በቀስት ምልክት ያለችውን በመቀጠል አድቫንስ ሴቲንግ በቀይ ምልክት ያረኩባትን አድቫንስ ሴቲንግ የምትለውን እሷን እንነካለን። በመቀጠል ወደ ታች እንለውና ቻናላችን የምን ቻናል ነው መስለው የህፃናት ነው ወይስ ምንድነው ያስመርጠናል። እሱን እንመርጣለን። ልከታች ያለው የህፃን ከሆነ የህፃን እንለዋለን። ካልሆነ ደግሞ ኖት የሚለውን እዚህ ጋር ሁለተኛው ላይ እሷ ጋር እናደርጋለን። ከዛ ወደ ታች እንሄዳለን። ሶስቶችንም ራይት መሆናቸውን ቼክ እናደርጋለን። ራይት ማድረግ አለብን ሶስቶችንም ማለት ነው። ከዛ በመቀጠል ከታች ላይ ወደ ጎን ያለች ሴቭ የምትላለች በቀስት በቀይ ያደረኳት ማለት እሷን ሴቭ እናደርጋለን። ይሄን ካስተካከልን በኋላ ማለት ከዚህ በመቀጠል በቀስቷ ምልክት ያደረኩባትን እሷን ቲክ እናደርጋለን። ልክ እንደዚህ ይመጣል። ያከበብኳቸውን አያችሁ አራቶች አሉ። እነሱ መሞላት አለባቸው። እቺን በቀስት ምልክት ያለችው የቁልፍ ምልክት አላት። እሷን እንነካታለን። ልክ እንደዚህ ከመጣ በኋላ እንገባናይን ኮንቲኒው ብለን ልክ እንደዚህ ይመጣል። የኢሜይላችንን ፓስዋርድ ይጠይቀናል። እሱን እናስገባለን። እዚህ ጋር ኔክስት እንላለን። ፓስዋርዱን እንደዚህ ካስገባን በኋላ ኔክስት እንለዋለን። ልክ እንደዚህ ከመጣ በኋላ ኮንቲኒው ከታች ያለችን እሷን እንነካለን። ከዛ ልክ እንደዚህ ይመጣል። ስልክ ቁጥር አስገቡ ይላል። ስልክ ቁጥራችንን እናስገባለን።
ቬሪፊኬሽን ስለሚልክልን ኮድ ማለት ነው። በቴክስት ወይስ ፎን ኮል ያልነው በቴክስት የሚለውን መርጥና ከዛ ሲንድ የምትለውን እንነካለን። ልክ እንደዚህ ይመጣል። ኮድ ቴክስት ይመጣልናል። እሱ እስከሚመጣ እንጠብቅና ሲመጣ እዚህ ጋር እናስገባለን። ልክ እንደዚህ እናስገባና ለዚህ ኮዱን ካስገባን በኋላ ኔክስት የምትለዋን ከዛ ከታች ላይ ተርን ኦን ሚል ይመጣል። እሷን በቀስቷ ምልክት ያደረኩባትን እሷን እንነካለን። ልክ እንደዚህ ቀደም ቁልፍ ምልክት ነበረች፣ አሁን ራይት አድርጓል። ከላይ ያሉት ሁለቶቹ 1000 ሰብስክራይብ እና 4000 ሰዓት ሲሞላልን ይከፍታል። በመቀጠል ከታች ያለችን በቀስቷ ምልክት ያደረኳትን እሷን እንነካለን። ለዘርቀን ጨረስን። ላይክ ሼር አንድ ኮሜንት ላይ አስተያየታችሁን አስቀምጡልን። ሰላም ለሀገራችን ይሁን እያልን መልካም ጊዜ እንመኛለን።